ህይወተኛ ባሰብንበት ሳይሆን እሷ ወስቀመጠችን ለመንገድ ምንሄደው ለአንዱ ደስታ መሰጣችበት ቅስፈት ለሌላው ደግሞ የማይሽር ጠባሳን ጥላት አልፋለች። ሰው ስንሆን ደግሞ የፈለግነውን መርጠን መውሰድ አንችልም። የተሰጠንን መቀበል እንጂ አንዳንድ ነገሮች ደግሞ አምኖ ለመቀበል እጅጉን ይከብዳል። ለረጅም ጊዜ አሰብነውን በሽር ፍራፊ ሴኮንዶች ልናጠው እንችላለን። የኔ ህይወት አሁን እንደምትመለከቱት አልነበረም። የኔ ህይወት ሽሚላት እንኳን ደስ አለሽ። ውጤቱ እንደሚያሳየው የሁለት ጦር ነብሰ ጦር ነሽ። እንዴ የሁለት ነው ዶክተር? አዎ እንኳን ደስ አለሽ። እሺ ዶክተር በጣም ነው የማመሰግነው። ዛሬ ለኔ ልዩ ቀን ነች። ሜልዩን ሰርፕራይዝ ማረገበት። ወይኔ በኢየሱስ እንታደላ አባቴ አርገኝ። በጣም ቀልደኛ መሰል ልክ እንዳንተ። ኧረ እባክሽ እኔ ምን ሱደ ወይ ስንት ልጅ እንዲኖር እንፈልጋለሽ? አራት አራት? አዎ አራት። እኔ ደግሞ ሁለት ነው ፈልገው። አይ አራት ነው የሚሆነው። አንቺ ደግሞ አንድ ነገር ካሽ አለቂ። አራት ነው የሚሆነው። ሬስቴ የሚጨርስ አስማማለሁ። ምን አማራጭ አለ? እና የመጀመሪያ ልጃችን ማን ነው የምንለው? እዮብ። እዮብ? እኔ ደግሞ ዮዋኪን ነው የሚባለው። ፍልፍ አይ እዮብ ነው የሚሆነው። እዮብ ሴት ከሆነች? እዮብ ይተ እሱን አንተ አውጣ። ግን ምን ብለን ነው የምንጠራት? እሱ ለእኔ ተውት። እኔ ጋር ተሰባ። ምን አይነት ተሰባ? ቀኑ ሰሙን ከሆነ እኔ ጋር የሚገርም ቀመር አለ። ለምን ሚኪዮን አደጋ ደረሰበት ብለን አንጠራት? አንተ ክፉ ሐሳብ ራስህ እንደዚህ አይነት ነገር አይወጣ። አንተ ያማ
እንዴኮ ሰርፕራይዝ ነው እንጂ ኖርማል ነው ታዲያ ምን ችግር አለ? ደሞ እዚህ ስመጣ ደስ ይላታል። በቃ ሸልካ ስማ ነው ደውላት። እኔ ደውላታለሁ። በቃ ሽማ ነው ስልክ ደውላት። አሜሉ እንዴት ነሽ? ሰላም ነው? አለን። ሚኪ ሚኪ ምን? ሚኪ አደጋ ደርሶበታል። ምን? ሚኪ ሚኪ እኔ አንደር ነገሮች እንዱ መልሷል በሆነ ይኖራሉ። ትንሽ መስሎ የሚታየን ነገር ደግመን የማናገኘው ነድል ይዞብን ሊሄድ ይችላል። እኔም ህይወቴን አስደስታታለሁ ብዬ ደስታዋን ነጠቅኳት። በልደቷ ቀን ገደልኳት። ሜዳ ላይ ዳግመኛ አይንሽን